سلام تنا استلن يتكبراتشونا يتودداتشو دادماتشو تشاتشن يه بكتما لماتنا بما برسب تاكور قدائش زوري يميسارو يا AAH ميديا دمزنو كا AAH ميديا ياملي أسر ولت شاسرا مستيلت سنيو اللي تاو يزينا دان كروش انديوم سپورت هاي مرجاو چيزن كربنال اند تكتا تلون باك برو تقابزن زيناوچو ودن نانتي ما كربلاتشو سيفاد نين شرفاني ابراتشون كويو بكر ميا لالا تو بكر امين نتو دا مرات نولا تو يزينا تن كراشن نالفالن على ماتشن ريكاردا تشن مسبر نو سيلو يا فيدري تاكلاي منستر دكتور ابي يامر جالاتو تاكلاي منستر دكتور ابي يامر بما ورايت سسر جاتا تو بس فرصو يا رنغوري شارع غدا اثيوبيان يا متابك اي ماك برنا يا مابل ساك انديوم تاريك يا مكايرنا لا تولد يا مترف غدا ينو بلوان كما براينا هاي مانو تاي تاكبارات نس ايونك اني مرات نو يكن لي الفي ميكا با اثيوبيا لي نور سلام ميكا با نو سيلوم جالتو سنيون سنمرت سلام جمرياتشن تفاطرون بمتارك اندين جمرني على التقلعي ميسترو فككراتشنم كراساتشن غارنو سيلو آزنوت ستوال كللوش زونوش وردوش نامن دروش كامنو يبلت بمتكال يهي راساتشون ريكارد اندام ميسابرو نامنا لنسيلو مغلسوال التقلعي ميستر دكتر ابي يامد ايان داندو زيغا بزاري ولت يراسون ريكارد مسبر اندال لبتن تقوموال چگر يراسون ريكارد اندي سبر لنفق دلت هاي قبام چگر يراسون ريكارد كسبر تشنفن المالتنو چگرن يمنا شنفو مجمري يراس ያችንን ቀጥሎ ያካባቢያችንን በመጨረሻ ያለመን ሪካርድ ሰንዘበር ነው በማለት ለመልክታቸው አጽንኦት ሰጥተዋል ዜጎች ዛሬ ሐምሌ 10 ቀን 2015 ዓመተ ምህረት የራሳቸውን ሪካርድ በብዙ መጠን እስኪሰባብሩ ድረስ ዛፎችን ለመትከል እንዲዘጋጁ ተቆሟል እኔ ዛሬ በተደጋጋሚ ለመትከል ተዘጋጅቻለሁ እናንተ ሲሉ ጥሪያቸውን አቀረቡዋል باغر اقف درجة باند جمبر 500 مليون چگنية متكال زمچات جمبروال يه چگن تكال امره قبرو عدي ساببان جمبرو بملاها غريتونو يه تكايري مي گنيو اسكا مشيت اسرول الساد درس يه مي قويو ياند جمبر چگن تكال امره قبر ዘጠኝ አምስመቶ ቦታዎች ጁስ ፕላሻል ማፕ እንደተዘጋጀላቸውም ተገልጿል ኢትዮጵያ በሁለተኛው ምዕራፍ ከ2015 እስከ 2018 ዓመተ ምህረት ያረንጓዴ አሻራ መርሃ ግብር 25 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛው ምዕራፍ የመጀመሪያ ዓመት ያረንጓዴ አሻራ መርሃ ግብር ሰኔ 1 ቀን 2015 ዓመተ ምህረት በአፋር ክልል ማስጀመራቸው ይስተዋላል በአጠቃላይ የዘንድሮ ያረንጓዴ አሻራ መርሃ ግብር እንደየአካባቢው ስነ ምህዳራዊ ሁኔታ ቢወሰንም እስከ መስከረም ከ2016 ድረስ እንደሚዘልቅም ተጠቅሷል ጠቅላይ ሚኒስትር ዶክተር አብይ አህመድ ባንድ ጀምበር 5 ቢሊዮን ችግኝ የመትከል መርሃ ግብር ላይ አረንጓዴ አሻራቸውን አኑረዋል ባንድ ጀምበር 500 ሚሊዮን ችግኝ የመትከል መርሃ ግብር ዛሬ ማለዳ መካሄድ ጀምሯል መርሃ ግብሩ አዲስ አበባን ጨምሮ በተለያዩ አካባቢዎች ከማለዳው 12 ሰዓት ጀምሮ እየተካሄደ ሲሆን የመንግስት የሥራ ኃላፊዎች የጸጥታ አካላት የየከተማው ነዋሪዎች እየተሳተፉ ይገኛሉ በተያዘ ዜና በአማራ ክልል ባንድ ጀምበር 500 ሚሊዮን ችግኝ የመትከል መርሃ ግብር ተጀምሯል ዘመቻው ከማለዳው 12 ሰዓት ጀምሮ በሁሉም የክልሉ አካባቢዎች የተጀመረ ሲሆን ቀኑን ሙሉ የሚቀጥል ነው ተብሏል በክልሉ እስከ ምሽት 12 ሰዓት ድረስ በሚቆየው ያንድ ጀምበር ችግኝ ተከላ መርሃ ግብር 260 ሚሊዮን የችግኝ መትከያ ጉድጓድ እንደተዘጋጀም ተጠቅሷል 26000 ሄክታር መሬት በችግኝ እንደሚሸፈንና በለቱም 5 ሚሊዮን ህዝብ በችግኝ ተከላው እንደሚሳተፍ ተጠቁሟል ያረንጓዴ አሻራ መርሃ ግብሩ እንደየአካባቢው ስነ ምህዳራዊ ሁኔታ እስከ መስከረም 2016 ዓመተ ምህረት ድረስ የሚዘልቅ ሲሆን የአማራ ክልል በጠቅላላው 1.6 ቢሊዮን ችግኞች ለመትከል አቅዶ ይዞ እየሰራ ይገኛል ኢትዮጵያ በሁለተኛው ምዕራፍ ያረንጓዴ አሻራ መርሃ ግብር 25 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች በክልሉ በአንድ ጀምበር 260 ሚሊዮን ችግኝ እንደሚተካ የክልሉ ኮሙኒኬሽን መረጃ ያመለክታል በመጨረሻም ወደ ዕለቱ ስፖርታዊ ዜናዎቻችን እናልፋለን የምዕራብ ለንደኑ ክለብ ቼልሲ ብራዚላዊውን የፊት መስመር ተጫዋች አንሄሎ ጋብሪኤል ከብራዚሉ ክለብ ሳንቶስ በ15 ሚሊዮን ፓውንድ ማስፈረማቸው ይፋ አድርጓል የ18 ዓመቱ ተጫዋች አንሄሎ ጋብሪኤል በቼልሲ ቤት የረጅም ጊዜ ኮንትራት መፈረሙ ሲነገር ተጫዋቹ ከሰማያዊዎቹ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደሚያመራም ይጠበቃል ተጫዋቹ በሚቀጥለው የውድድር ዓመት በውሰት ውል ወደ ፈረንሳይ ክለብ ስትራስቡርግ ሊያመራ እንደሚችል ተዘግቧል
አንድሬ ዮናና ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ወደ መጨረሻ ምዕራፍ መሸጋገሩ ተነግሯል። ክለቦቹ በዝውውር ጉዳይ ስምምነት በማጠናቀቅ ላይ የሚገኙ ሲሆን ኦናና ለህክምና ምርመራና ኮንትራቱን ለመፈረም እንደሚጓዝም ተገልጿል። ዩናይትድ በአሜሪካ በሚያደርገው የቅድመ ውድድር ዝግጅት ላይ ኦናና እንዲገኝለት ለማድረግ የአሜሪካ ቪዛ ጥያቄ ሊያቀርብ መሆኑም ታውቋል። የምዕራብ ለንደኑ ክለብ ቼልሲ ኢኳዶሪያዊውን የማል ሜዳ ተጫዋች ሞይሰስ ካይሴዶን ለማስፈረም ለብራይተን ከ70 ሚሊዮን ፓውንድ በላይ ለማቅረብ እያዘጋጁ እንደሚገኙ ተገልጿል። ኖቲንግሃም ፎረስት የማንቸስተር ዩናይትድን ግብ ጠባቂ ዲን ሄንደርሰን በ20 ሚሊዮን ፓውንድ ለማስፈረም መስማማታቸውን ተነግሯል። ማንቸስተር ዩናይትድ የአንድሬ ዮናና ዝውውር ካጠናቀቁ በኋላ የአትላንታውን የፊት መስመር ተጫዋች ራስሙስ ሆይሉንድ ለማስፈረም ሙሉ ትኩረት አድርገው እንደሚሰሩም ተገልጿል። ዌስትሃም ዩናይትድ ኤዲሰን አልቫሬዝን ከአያክስ ለማስፈረም 40 ሚሊዮን ፓውንድ የዝውውር ሂሳብ ለማቅረብ መዘጋጀታቸውም ተዘግቧል። የጣሊያኑ ክለብ ኢንተር ሚላን በቅርቡ ከጁቬንቱስ ጋር የተለያየውን ሁዋን ኳድራዶ በነፃ ዝውውር ለማስፈረም ከስምምነት መድረሳቸውም ተገልጿል። ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ዕለታዊ የዜና ጥንቅሮቻችን የተከታተላችሁትን ይመስል ነበር። ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ በመሆን ከቻናላችን በየለቅቱ የሚለቀቁ ወቅታዊና ትኩስ መረጃዎች እንድትከታተሉ በአክብሮት ጋበዝን። መልካም ቀን ይሁንላችሁ።